So HTML classes and ID مندن ناتشو انجدي classes and ID يه HTML attributes ناتشو انزي attributes لمن يتاك مالو يميلون نوم نايوهن انجدي انزي ماننن يوم يه HTML element مالتنو style يدرغال style سنارغن با HTML element وچون وسدن بچاليون يجلال انجدي either styling ليون يجلال ويم يهون JavaScript element يهون JavaScript execution functionality execution ليون يجلال سنفلل classes and ID نتاك مالن مالن So classes مندن نوم class مالت لهون ل group of element وچ لهون يهون سنتسد واتشونا لنزا group لعتقالي لسبسبو يهون style sheet مستد ستفلقو ويم JavaScript functionality ماكير ستفلقو يهون تتاكو بدن ID مالت دمو ل specific HTML element specifically ل and element مالت نو كدي ID ل and element and ID نوم يهون ويم and ID sim በአንድ ዌብ ፔጅ ውስጥ አንድ ስም ብቻ ነው የሚኖረው ማለት ነው። ይሄን ኢምፕራክቲስ እናየዋለን። ሶ ባጭሩ ክላስ ለሆነ ለግሩፕ ኦፍ ኤሌመንቶች ነው የሚሰራው። አይዲ ግን ስፔሲፊካሊ ለአንድ ኤሌመንት ብቻ የሚሰጥ ነው ማለት ነው። ሶ እንደምታዩት እንግዲህ ለሳምፕል ለመስሪያ እቺ ፔጅ አለች። እንደምታያችሁ ሄዲንግ አለ እዚህ ጋር የመጀመሪያው HTML class and ID የሚል እዚህ ጋር ፓራግራፎች አሉ። እነዚህ ፓራግራፎች አሉ። ለምሳሌ ባይ ዲፎልት class and IDs ሳንጠቃ ስታይል ማድረግ ብንፈልግ ፓራግራፍ እንደዚህ ብለን ለምሳሌ you know background color red ማድረግ እንችላለን ይሄ ነገር ብናረገው እንደዚህ አይነት ይባል አሁን ምንድነው ያደረግነው ከዚህ ፔጅ ውስጥ ፓራግራፎቹ ባክግራውንዱን color red አድርግልን እናያለን ነገር ግን ባይሆንስ ለምሳሌ ፓራግራፍ እንደዚህ ከፈለግንና አንዷን የመጀመሪያዋን ብቻ ለምሳሌ ብንፈልግ ምን እናረጋለን ሶ እዛ ላይ ነው እንግዲህ ID የሚለው ፈንክሽናሊቲ የሚመጣው ማለት ስለዚህ ምን እናረጋለን ለመጀመሪያው ብቻ እቺ ID እንሰጣለን ID የሚል አትሪቡት እንጨምርና እኩል ይሆናል ብለን first paragraph ብለን ለምሳሌ paragraph ብለን ስም እንሰጣለን ማለት ነው ሶ አሁን እቺን first paragraph እቺን ስም ተጠቅመን የፈለግነው ስታይል ማድረግ እንችላለን ማለት ነው ስለዚህ ምንድነው የምናደርገው ID ለማድረግ slash እናደርጋለን ስታይላችን ውስጥ first paragraph የአይዲያችን ስም ማለት ነው ከዛ በኋላ ስታይላችን እንከተላለን ማለት ነው እቺ slash ማለት ID ማለት ነው እዚህ ጋር ID ብለን ስለሰጠን እቺኛዋ እዚህ ጋር ከዛ የዚችን ID ማለት slash ነው first paragraph ስሙን ካረጋችሁ በኋላ ይፈልጋችሁታል ቀደም ያረጋችሁት ለምሳሌ background color ያልነው ከዛ red እንደዚህ ማድረግ እንችላለን ማለት ነው ሶ ይሄን ስናረጋው specifically ለዛች ብቻ ይሆናል ማለት ነው well አይሰራም first paragraph እዚህ ጋር ይሄን እንሰጣለን ማለት ነው ሶ በዚህ መልኩ ይሰራልናል ማለት ነው አሁን specifically መርጠን ለመጀመሪያው paragraph ብቻ አደረግን ማለት ነው ሶ what about ለምሳሌ ይሄ እንግዲህ ለምሳሌ ሌላም ለመጀመሪያ ክል ID ለምሳሌ እዚህ ጋር የምታያቸው countries አለ ኢትዮጵያ የምትለዋል ለምሳሌ ለብቻ ID create አድርገን list item ካልን ለምሳሌ list item ብለን ሙሉ list itemን ኖርማሊ የትራዲሽናል ወይ ማለት ነው list item ብለን ነው color ለምሳሌ color መቀየር ብንችል color aqua እናደርገው ምን ይሰጠናል እዚህ ጋር የምታያቸው list item በሙሉ aqua ይሆናል ማለት ነው ሶ ምንድነው እኛ የፈለግነው አሁን ከይሄን ከማድረግ ኢትዮጵያም ለምትለዋ ስለመተን ኢትዮጵያ ለምትለው አይዲ እንሰጣለን ማለት ነው። እዚህ ቋጡ አይዲው ምን እንላለን ማለት ነው? ኢትዮ ወይ ኢትዮ እንላለን። ኢትዮ ካለ በኋላ እቺን አይዲ ወስደን ስፔሲፊካሊ ያቺን ብቻ ስታይል ማድረግ እንችላለን ማለት ነው። ምንድነው የምናደርገው? አይዲ ዛት ሚንስ ኢትዮስ እንጠቀማለን ከዛ ኢትዮ ስንለው የሷስ ይመጣልናል ማለት ነው። ሶ እዛ ውስጥ ስታይል ከለር ነው አይደል የፈለግነው? ከለሩ እናደርጋለን እንደምንለው ለምሳሌ ብሉ ነው የፈለግነው ብሉ እናደርጋለን ማለት ነው። ሶ ኢትዮጵያ ብቻዋን ሆናለች ማለት ነው ኢትዮ እዚህ ጋር ኢቲ የምትሉ ኦኬ እዚህ ጋር እንደምታዩት ቦታ ታያችሁ ሶ ኢትዮጵያ ብቻ ብሉ ሆናለች ማለት ነው በዚህ መልኩ አይዲን በመጠቀም ስታይል ሺት ማድረግ እንችላለን ጃቫስክሪፕትም ስላላየ ነው ጃቫስክሪፕት በዚሁ መልኩ እቺን አይዲ ተጠቅመን ኤክስኪዩት ማድረግ እንችላለን ማለት ነው ሌላኛው ክላስ ደግሞ በምናረጋለን ለምሳሌ ከዚህ ውስጥ ክላስ የሚል አትሪቡት እንጨምራለን ማለት ነው ክላስ ቢይ ሲቲስ የሚል cities variable ናይቺ ለሁሉም ለነዚህ ለሲቲዎች ማድረግ እንፈልግ ወይም you know capital cities class capital ይሄ capital cityዎች አሁን አዲስ አበባ capital ነው እዚህ ጋር ዋሽንግተን capital ነው እነዚህ ለcapital capitalዎችን ብቻ ስታይል ማድረግ እንፈልግ ምን እናረጋለን ማለት ነው class capital የሚለውን ለነዚህ specifically እንሰጣለን ማለት ነው ለንደንም capital ነው የሀገራት capital ይሁንቱ ለምሳሌ ስታይል ማድረግ እንፈልግ እናረጋለን ማለት ነው ካፒታል ካፒታሎቹ ላይ ክላስ ካፒታል የሚያደርግ እንችላለን ስለዚህ እቺን ክላስ ተጠቅመን ካፒታሎቹን ብቻ የሆነ ስታይል ሺት መስጠት እንችላለን ማለት ነው ሶ ክላስ ለማድረግ ምን እናረጋለን ዶት እንደጠቀማለን ማለት ነው እንግዲህ ቀድም ለአይዲ እቺኛው ነበር የተጠቀመነው ለዚህኛው ደግሞ ዶት እንደጠቀማለን ማለት ነው ሶ ካረግን በኋላ አሁን ክላስ ነው ዶት ብለን ይላል እሱ ምን እናረጋለን ሶ ካፒታል እንላለን ማለት ነው ካፒታል
ካደረግን በኋላ እዚ ስታይላችን እናስቀምጣለን ማለት ነው። ምንድነው ስታይል ማድረግ ይፈልጋል? ካፒታሎቻችንን ለምሳሌ አዲስ አበባ፣ ዋሽንግተንና ለንደን የሚሉትን ካፒታሎች ምንድነው ማድረግ ይፈልጋል? ባክግራውንድ ከለራቸው ለምሳሌ ብራውን ማድረግ ፈልኩኝ ማለት ነው። ሶ በዚህ መልኩ እነዚህን ስፔሲፊካሊ ሶስቱን ብቻ ካፒታሎቹን ስታይል ማድረግ እንችላለን ማለት ነው። እንግዲህ እቺ ካፒታል የምትለው ለምንድነው ለግሩፕ ኦፍ ኤሌመንትስ ነው ማለት ነው። ይችላል ለአንድ ተመሳሳይ ኤሌመንት ላይሆን ይችላል። ለምሳሌ ሌላኛ ክላስ መጀመር ይችላል። እንግዲህ አንድ ኤሌመንት ከአንድ በላይ 2 3 4 የተለያዩ ክላሶችን ሊጠቀም ይችላል። ሶ ኢትዮጵያ ውስጥ ያሉትን ብቻ ለምሳሌ ስምንስ ኢትዮ እንበል ለምሳሌ ኢቲ እንበል። ሌላ ደሴ ኢቲ ነው እዚህ ጋር ክላስ ብለን ኢቲ ለምሳሌ ኢትዮጵያ ውስጥ ላሉት ብቻ ሐዋሳ ኢትዮጵያ ውስጥ ነው ብለን እናስብ። ኦኬ እዚህ ጋር መተን ክላስ ኢቲ አለን። ሶ ሌላ ከከተማዎች ውስጥ ሌላ እዚህ ጋር መተን አሁንም ክላስ ይሄም ኢትዮጵያ የሚለው ክላስ ነውና ኢቲ እንበል። አሁን እነዚህ ኢቲ ኢቲ የሚባሉ ሌላ የለም። እነዚህ ኢቲ ኢቲ የሚባሉት አሁን እንግዲህ የተለያዩ ናቸው። ይሄኛው ዝና ያለው ይሄኛው ዝና ነው ተለያየ ቦታ ነው። ነገር ግን ለዚህ ኢቲ ለሚል ክላስ እነዚህ ጋር መታችሁ ኢቲ ለሚል በሙሉ ማንኛውም የትኛውም ቦታ ይቀመጥ። የሆነ ባክግራውንድ ከለር ከፈለጋችሁ ባክግራውንድ ከለር፣ አለበለዚያ ለምሳሌ ፎንት ሳይዙ ስንት ብታረጉት ማለት ነው፣ ፒክስ ብታረጉት ስፔሲፊካሊ ለዚህ ያ ይሆናል ማለት ነው። እንደምታዩት ስለዚህ እነዚህ ካፒታሎቹ ኢንተር ኢትዮጵያ የሆኑት በሙሉ ካፒታል ይሆናሉ ማለት ነው። ካፒታል ፎንት ሳይዛቸው 100 ፒክስል ይሆናል ማለት ነው። ሶ በዚህ መልኩ ፎንትን ክላስና አይዲን እንጠቀማለን ማለት ነው። ባጭሩ ይሄ ነው ስታይል ለማድረግ። ከዛ ደግሞ ጃቫስክሪፕት ሌክቸራችን ላይ የምናየው ነገር አለ። ስፔሲፊካሊ እነዚህን ጃቫስክሪፕት ኤክስኪዩት ማድረግ እንችላለን ይህን አይዲ እና ይህን ክላስ በመጠቀም ማለት ነው። ሶ ዶት ክላስ ኔም ይችኛዋ ግን አይዲ ኔማችን ተጠቅመን የፈለግነው ማድረግ እንችላለን ማለት ነው። ይህን ይመስላል። ይላል ቻው።